ወዳባና ይህ ነገር የሚታየኝ ለዚች ዓለም ነው እንዲ የምንኖርባት እኮ ተባልተን አለቅን ዳባ ተመል እንዴት ማን አንተ ያሳየ ሰው እንዴት ነው ነገር እንዴት ነው እንጀራ ምናምን መጋገር ጀመረ እንደዛች ቦታ ላይ ቁጭ አድርጎ እንዴት ነው ወይ ለዚ ይህ አንተ ጥሩ መናገር መቻል አለብህ ተመልከት እነች ኮሪና ለብሶ ለብሶ ወይ ለበዓሉ ኩኑ ለበዓሉ ማስመልከት ነው እንዴት እነዚህ ተመልከት አንተ የከተማ ሰሆነ አሪፍ ነኝ ላ ማተው በቃ እንዴት ነች ጫልቱ ያለ ገንዘብ አጠፋለች ፈራበት ተመልከት ዋይ ለ ና ጉድን ተመልከት ለነ ጫልቱ እዚህ ተፎጣጠዋል እኮ ያቺ ጫልቱ አርለች እንዴ ምናባት ሰምታል እንዴ እንዴት ማ ዋናው ሰውዬ ነው ዋናው ሰውዬ ነው ይሄ የናካ ጦጵያ እንዲህ እናንተ ሰዎች ማንን አይታችሁ ነው እንደዚህ መትሉት የኔ ሸበላ ነው እንጂ እች እኮ ከጎጃምናት አባዬ ዋይ ለኬ አንተ ዝማትል እንዲህ ከፈልክ ለአሸንድዬም እንደዚህ እናስገባለን ምናባት ቡርቅ ነው እንዴ ቆስ አርገው እንጂ አንተ ደግሞ እንዲህ ተመልከት እንጂ ተመልከት እንዲህ ድልቅ ስታደርገው አንሳሳቋ እኮ አወራረዱ ጠሚሱን አየው ተሰዶ ነው የመጣው ተሰዶ ለጎ እንዴት ነው የምታወራ አንተ ይሄ የምታየው ሁለቱ ለዞንጥር ሲቆመ ይመስላል ለጆሮ ጌጠ አንጠልጥዬ ነው በጣም ፊንፊን አላችሁ ግን እናንተ ማረሳሳት እንዲህ አንቺዬ እንደዚህ ቁጭ ብለሽ ቡና ፍልተሽ ካላጠጣሽን በምኑ ወግ ማድረጉን እንየው እንዲህ ብለት እንዴት ይሄ የምታየው ነገር ዳንሲ አይደለም ከፈለግ ዳንሲ ከፈለግ እንደ ኢትዮጵያ አየር መንገድ ባናት ላይ ልበሬ ይችላለሁ እንደ ጫልቱ አንቺ ተሸክመሽ የምትጨር ደማስ ሾፍ አርጋር አየች አንቺ ጠልጥቃስ እንደ ዋይ ለኬ ጦነኛ አለም አንተ አረንጓዴ ቢጫ ቀዩ ነበር እየናፈቀኝ የነበረ ራስተፈሪ መባል እኮ ነበር ጃ የሚባለው ነገር አወቀው እንዲህ ከታወቀው ደግሞ እሱ እናንተ የናንተ ብቻ ስጠሩ እዚህ ውስጥ የተሰበስበው ከገቡት ውስጥ ዘርመጭም ገባለች እንዲ ምናባታቸውን የማንም ባንዲራ አርጋውን እንዴት እናንተ ግን ፎቶ ለጥፎ ለሰው ማውራት በጣም እንቅን ማለት አላበዛችሁ ነገር ትንሽ መቀነስ አይቻልም አመጣሹ እንግዲህ እንደዚህ ድልቅ አድርጊልንና ነገሮችን መቀነስ ምንችለውማ ከጎጃም በመጣን ጭጤፍ ነው አልኩሽን የት እንዴት እናንተ ነጭጤፍ ትላለ አህያው ይህም ተናገረ አህያ ፈርተ ዳውሎ አለ አህያም ፍንፍን ብላ እንዴት እኔ ጭንቅላት ዳከመኝ አልኩ እነሱ እስከዛሬ ማሸወታቸው እኮ እኛ ግን ምርጫ ማለት አንድ ማረትም እነሱ ብቻ ነው የሚሰርፉ እኛ ማን ይሰርፍ ምንድ ዋይ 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 ለዛ አይደለም ያስፈልግ አሁን ፍቅር ነው ያጣ ነው ኤርትራኖችም ኢትዮጵያኖችም በማዕበር ተሰብስበን እንዴት ያለች ቆንጆ መጣች አንተ ሀፍ ያትክበት እንደዚህ ዝም ብለ ማመልከት ማቻል አትችልም እ ቀሚሱን አወራረድ ነው እንዴት ያለማ አንተ ፋጣ እንደዚህ ማፎቶ መታየት አይቻልም እንደዚህ ማለት ድርቅና አይቻልም ኮንዶሮ